ሰላም ጤና ይስጥልን ተመልካቾቻችን ከኢትዮጵያስ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር በተለይ ማሻገሬ ነኝ። በምዕራብና ማከላይ ጎንደር ዳግመኛ ግጭት መቀስቀሱ፣ በምርጫ ቦርድ ያልተመዘገቡ የፖለቲካ ፓርቲዎች በምርጫ ቦርድ ውይይት ላይ እንዳይሳተፉ መጠየቁ፣ በሚዛን ቴፒ ዩኒቨርሲቲ ሚዛን ካምፓስ 330 ተማሪዎች ታመው መገኘታቸው፣ የጋምቤላ ክልል ምክር ቤት አዳዲስ ሹመቶችን ማጽደቁ የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። በምዕራብና ማከላይ ጎንደር ዞን ከጥር 24 ቀን 2011 ዓ.ም ተመረጀ ጀምሮ በከተማዋና አካባቢዋ አለመረጋጋት ሰፍኗል። በእነዚህ አካባቢዎች ከባንኮች በስተቀር ሌሎች የመንግስት መስሪያ ቤቶች ለአገልግሎት ክፍት አይደሉም። በምዕራብና ማከላይ ጎንደር ዞን ሰሞኑን እንደገና በተቀሰቀሰ ግጭት ሰዎች ሲሞቱ ንብረትም ወድሟል። መንገዶች በመዘጋታቸውም የመተማና አካባቢው ነዋሪዎች ወደ ጎንደርና ባህር ዳር ለመጓጓዝ ተቸግረዋል። በጭልጋ ከተማ ከባንክ ውጭ ሌሎች መስሪያ ቤቶች መዘጋታቸውን የአካባቢው ነዋሪዎች ይናገራሉ። በሰሜን ጎንደር ዞን በየወቅቱ ይነሳ የነበረውን ግጭት ለመፍታት የአማራ ክልላዊ መንግስት በሶስት ዞኖች በማዋቀርና በዞኑ ይነሳ የነበረውን የማንነት ጥያቄ ፈታ ቢሆንም ግጭቱ ግን ሳይሻሻል ከጊዜ ወደ ጊዜ እየተባባሰ መጥቷል። አንዴ ሞቅ አንዴ በረድ የሚለው የአካባቢው ችግር ሰሞኑን እንደገና አገርሽቶ ህይወት ጠፍቷል፣ ንብረትም ወድሟል። በዚህም ምክንያት ከመተማ ጎንደርና ባህር ዳር የሚወስደው አውራ ጎዳና በመዘጋቱ ህብረተሰቡ ለከፍተኛ ወጪ ተዳርጓል። ጎንደርና ባህር ዳር ለመድረስም በኢትዮጵያ ሱዳን ጠረፍ በመዞር ረጅምና አድካሚ ጉዞ ማድረግ ግድ ሆኖባቸዋል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር እንየው ዘውዴ ችግሩ የሁለቱም ዞኖች የተለያዩ አካባቢዎች አሁንም መቀጠሉን፣ በህይወትና ንብረት ላይ ቁጥሩና መጠኑ የማይታወቅ ጉዳት መድረሱንም አመልክተዋል። ባለፈው ወርም በመተማ አካባቢ ኮኪት በተባለ ቦታ ላይ በህብረተሰቡና በጸጥታ ኃይሉ መካከል በተፈጠረ ግጭት የሰው ህይወት መጥፋቱ የሚታወስ ነው። በምርጫ ቦርድ ያልተመዘገቡ የፖለቲካ ፓርቲዎች ቦርዱ በሚያዘጋጃቸው ውይይቶች ላይ እንዳይሳተፉ አንዳንድ ሀገር አቀፍ ፓርቲዎች ጠየቁ። ብሔራዊ ምርጫ ቦርድ በበኩሉ ከቦርዱ ሪፎርም ጋር ተያይዞ የፓርቲዎች የምዝገባ ህግ እስኪሻሻል ፓርቲዎቹ በውይይት መሳተፋቸውን ይቀጥላሉ ብሏል። 103 ሀገር አቀፍ ክልላዊና ከውጭ የመጡ የፖለቲካ ፓርቲዎች አመራሮች ትላንት ምርጫ ቦርድ ባዘጋጀው ውይይት ላይ ተሳትፈዋል። አመራሮቹ በፓርቲዎች መካከል የሚኖረው ግንኙነትና በተናጠል የሚያደርጉ የሚያደርጓቸውን እንቅስቃሴዎች የሚገዛ የአሰራር ስርዓት ቃል ኪዳን ላይ ነበር ውይይት ያደረጉት። በሰነዱ ክፍል አንድ ጠቅላላ ድንጋጌ ላይ እንደተቀመጠው የፖለቲካ ፓርቲ ማለት በሀገር አቀፍ ወይም በክልል የፖለቲካ እንቅስቃሴ ውስጥ በመሳተፍ በዴሞክራሲ ስርዓት የፖለቲካ ስልጣን ለመያዝ በህግ አግባብ የተመዘገበ ወይም በኢትዮጵያ ብሔራዊ ምርጫ ቦርድ በሚያስፈጽመው የፓርቲዎች ምዝገባ አዋጅ መሰረት ቦርዱ በሚያስቀምጠው የጊዜ ገደብ ውስጥ በፓርቲነት ለመመዝገብ በሂደት ላይ ያለ ድርጅት ነው። ይሁንና በውይይቱ የተሳተፉ ያሉ ሀገር አቀፍ ክልላዊና በቅርቡ የጠቅላይ ሚኒስትሩን የሰላም ጥሪ ተቀብለው ከውጭ የገቡ የፖለቲካ ፓርቲዎች ናቸው። በመሆኑም በሰነዱ ላይ በተቀመጠው መሰረት በፓርቲነት የተመዘገበ ወይም ለመመዝገብ በሂደት ላይ ያለ ፓርቲ ብቻ በውይይቱ መሳተፍ እንዳለበት ነው አንዳንድ ሀገር አቀፍ ፓርቲ አመራሮች ያነሱት። ይሁንና ገዢው የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ተወካይና የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሮች ከውጭ ሀገር የመጡ ፓርቲዎች በውይይት እንዳይሳተፉ ማድረግ የፖለቲካ ምህዳሩን ማጥበብ መሆኑን ያነሱት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም ፓርቲዎቹ የሚመዘገቡበት የጊዜ ገደብ የሚወሰነው በፓርቲዎች ምዝገባ አዋጅ መሻሻል ላይ ተመስርቶ ነው ብለዋል። በመሆኑም ማንኛውም የፖለቲካ ፓርቲ ውይይት ላይ የተመዘገቡም ያልተመዘገቡም ፓርቲዎች መሳተፋቸው የማይቀር መሆኑንም አንስተዋል። በተያያዘ ዜና የኢትዮጵያ ብሔራዊ የምርጫ ቦርድ ለሁለት ሀገር አቀፍና ለሁለት ክልላዊ የፖለቲካ
የፖለቲካ ፓርቲዎች በአጠቃላይ ለአራት የፖለቲካ ፓርቲዎች እውቅና መስጠቱን ገለጸ። የኢትዮጵያ ምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ እንዳረጋገጡት የምርጫ ቦርዱ የአማራ ብሔራዊ ንቅናቄ አብንና ምክክር ለአንድነትና ለዲሞክራሲ ፓርቲ ምክክር ከሀገር አቀፍ የፖለቲካ ፓርቲዎች እውቅና የተሰጣቸው ናቸው ብለዋል። እውቅና የተሰጣቸው የክልላዊ የፖለቲካ ፓርቲዎች ደግሞ የቅማንት ዲሞክራሲያዊ ፓርቲ ቅዴፓና የጋምቤላ ህዝቦች ነጻነት ንቅናቄ ጋህነን ናቸው። ቦርዱ ለፓርቲዎቹ እውቅና የሰጣቸው በህጉ መሰረት የተቀመጡትን መስፈርቶች አሟልተው በማቅረባቸው መሆኑን አስታውቋል። የሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር ቴድሮስ ወርቁ መጀመሪያ ላይ 15 ተማሪዎች ወደ ሆስፒታላችን መምጣታቸውን ገልጸዋል። ዶክተሩ እንደገለጹት በዩኒቨርሲቲው ክሊኒክ ያሉ መረጃዎች እንደሚያሳዩት ተማሪዎቹ የህመም ምልክት ማሳየት የጀመሩት ባለፈው ሳምንት ውስጥ መሆኑን ነው። እንዲህ አይነት ወረርሽኝ ሲከሰት ኮሌራ ተከስቶ ይሆናል የሚለው አስግቶን የነበረ ቢሆንም ምርመራ ተደርጎ አለመሆኑ ተረጋግጧል ብለዋል። በምርመራው የተገኘው ኢኮላይ የተሰኘ ባክቴሪያ መሆኑን ዶክተሩ ጨምረው ገልጸዋል። የታመሙ ተማሪዎች ቁጥር ከፍተኛ ሲሆን በግቢው ክሊኒክ ውስጥ ጊዜያዊ የህክምና መስጫ አቋቁመው ህክምና የተደረገላቸው መሆኑን ነው የተናገሩት። በአሁኑ ሰዓት በጊዜያዊ ማቆያውም ሆነ በሆስፒታሉ ተገኝተው የታከሙ ያሉ ተማሪዎች ቁጥር ከ20 እንደማይበልጥ የሚናገሩት ዶክተር ቴድሮስ በሽታው በአካባቢው ማህበረሰብም ሆነ በቴፒ ካምፓስ ስለመከሰቱ መረጃ እንደሌላቸው አስረድተዋል። ዩኒቨርሲቲው አንገብጋቢ የውሃ ችግር ያለበት መሆኑንና ግቢ ውስጥ የሚጠቀሙት የጉድጓድ ውሃ በቂ ባለመሆኑም ከከተማው እያስመጡ እንደሚጠቀሙ የተናገሩት ፕሬዝዳንቱ የጤና መታወክ ከመከሰቱ አስቀድሞ ለተከታታይ 3 ቀናት በግቢ ውስጥ ውሃ ጠፍቶ እንደነበር ተናግረዋል። የጋምቤላ ክልል ህዝቦች ብሔራዊ ክልላዊ መንግስት ምክር ቤት ለ3 ቀናት ባካሄደው መደበኛ ጉባኤው የተለያዩ ሹመቶችንና አዋጆችን በማጽደቅ አጠናቋል። ምክር ቤቱ በጉባኤው የአስፈጻሚ መስሪያ ቤቶችን ቁጥር ከ21 ወደ 18 ዝቅ ማድረጉን አሳውቋል። እንዲሁም የክልሉን የፋይናንስ አስተዳደር አዋጅና የተሻሻለውን የአስፈጻሚ አካላትን አደረጃጀት ስልጣንና ተግባር መወሰኛ አዋጅንም አጽድቋል። በተጨማሪም የክልሉን ጠቅላይ ፍርድ ቤት ፕሬዝዳንት የዋና ኦዲትና የአስፈጻሚ መስሪያ ቤት ኃላፊዎችን እንዲሁም ከክልል እስከ ወረዳ ለሚገኙ ፍርድ ቤቶች ዳኞችን ሹሟል። በዚሁ መሰረት አቶ ዙዋል ኛች የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት፣ አቶ ኡቦንግ ኡጁሉ ምክትል ፕሬዝዳንት፣ አቶ ኡቻልቻም የክልሉ ኦዲት ቢሮ ኃላፊ እንዲሁም አቶ ፒተር ዋው ምክትል ኃላፊ በመሆን ተሹመዋል። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ በክልሉ ያለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች መሰረት በማድረግ የአስፈጻሚ አካላት ቁጥር ከነበረበት ዝቅ እንዲል መደረጉን በጉባኤው ማጠቃለያ ላይ ባደረጉት ንግግር ገልጸዋል። ከበጀት አጠቃቀም ከአስፈጻሚ መስሪያ ቤቶች ተግባር አንድ መሆንና ሀገራዊ ለውጥን ለማስቀጠል የአስፈጻሚ አካላት ቁጥር ዝቅ እንዲል መደረጉንም አስረድተዋል። በምክር ቤቱ የተሰጠው ሹመትም የግለሰቦችን የማስፈጸም አቅምና ለህዝቡ ቅሬታ ምላሽ መስጠትን መሰረት ማድረጉን ነው የተናገሩት። የዜጎችን ሰብአዊ መብት ማስከበርና የዴሞክራሲያዊ ስርዓት ግንባታን የሚደግፉ አመራሮችን ወደ አስፈጻሚነት ለማምጣት ታስቦ መከናወኑንም ርዕሰ መስተዳደሩ ገልጸዋል። ከተሾሙት አመራሮች መካከል 8ቱ አዲስ፣ 6ቱ በሽግግር ሲሆን 4ቱ ደግሞ ባላቸው አፈጻጸም በነበሩበት መቀጠላቸውም ተብራርቷል። ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም። Thank you.